በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር ልበ አምላክ ቅዱስ ዳዊት መዝሙር 51 ኃያል ሆይ በክፋትህ ለምን ትኮራለህ? ሁልጊዜ ስለምን ትበድላለህ? ልብህ ኃጢአትን ያስባል፣ እንደተሳለ ምላጭ ሽንገላን አደረግህ። ከመልካም ይልቅ ክፋት፣ ጽድቅን ከመናገር ይልቅ ዓመፃን ወደድክ። የሚያስጥም የምላስ ነገርን ሁሉ ወደድክ። ስለዚህ እግዚአብሔር ለዘላለሙ ያፈርስሃል፣ ከቤትም ይነቅልሃል ያፈርስሃልም። ስራህንም ከሕያዋን ምድር ጻድቃን አይተው ይፈሩ፣ በእርሱም ይሳቁ እንዲህም ይበሉ፣ እግዚአብሔር ረዳቱ ያላደረገ፣ በባለጠግነቱ ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንሁ፣ አድርገህልኛልና ለዘላለም አመሰግንሃለሁ። በጻድቃንም ዘንድ መልካም ነውና ምሕረትን ተስፋ አደርጋለሁ። መዝሙር 52 ሰነፍ በልቡ እግዚአብሔር የለም ይላል፣ ረከሱ በበደላቸውን ጎሰቆሉ። በጎ ነገር የሚያደርጋት የለም፣ እግዚአብሔር የሚፈልግ አስተዋይ እንዳለ ያይ ዘንድ። እግዚአብሔር ከሰማይ የሰው ልጆች ተመለከተ፣ ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳን በጎ ነገር የሚያደርግ የለም። ሕዝቤ እንጀራ እንደ መብላት የሚበሉ ግፍ አድራጊዎች ሁሉ አያውቁም። እግዚአብሔር አይጠሩትም፣ እግዚአብሔር የግብዞችን አጥንቶች በትነዋልና። በዚያም የሚያስፈራ ሳይኖር እጅግ ፈሩ፣ እግዚአብሔር አዋርዳቸዋልና አፈሩ። መድኃኒት ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 53 አቤቱ በስም አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴ ስማኝ፣ የአፌን ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና፣ ኃያላን ነፍሴ ሸቷታልና። እግዚአብሔር በፊታቸው አላደረግኩትም፣ እነሆ እግዚአብሔር ይረዳኛል። ጌታዬም ነፍሴ ያድናታል፣ ክፋት ወደ ጠላቶቼ ይመልሳታል። በእውነት ማጥፋቸው ከፍቃድ የተነሳ እሰዋልሃለሁ። አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድነኛልና ዓይኔም በጠላቶቼ ላይ አይታለችና። አሜን። መዝሙር 54 አቤቱ ጸሎቴ አድምጠኝ፣ ልመናዬም ችላ አትበለኝ። ተመልከተኝ ስማኝም። አዘንኩ፣ ደነገጥኩ፣ ተናወጥኩም። ከጠላት ድምፄ ከኃጢአተኛም ማሰቃየት የተነሳ ዓመፃን በላይ መልሶብኛልና ሊያጠፉኝም ተነስቶብኛልና ልቤ በላይ ደነገጠብኝ። የሞት ድንጋጤ መጣብኝ፣ ፍርሃትና እንቅጥቃጥ ያዘኝ፣ ጨለማም ሸፈነኝ። በርሬ አረፍ ዘንድ እንደ እርግብ ክንፍ ማን በሰጠኝ አልኩ። እነሆ ኮብልያ በራቅኩ፣ በምድረ በዳም በኖርኩ። እንደ አውሎ ንፋስ ከሆንኩ ከነፍሴ መቅበዝበዝ የሚያድነኝ ተስፋ አድርገዋለሁና። አቤቱ ዓመፃና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውን ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። ዓመፅና ድካም ኃጢአትን በመካከሏ ነው። ሽንገላ ከአደባባይዋ አይርቅም። ጠላትስ ቢሰድበኝ በታገስኩት ነበር። የሚጣለኝም አፉን በላዬ ከፍከፍ ቢያደርግ ከእርሱ በተሸሸጉ ነበር። አንተ ሰው አንተ ግን እንደ ራሴ ነበርክ፣ ባልንጀራዬና የማውቅህ ወዳጅም ነበር። መብልን ከእኔ ጋራ በአንድነት ያጣፈጥ ነበር። በአንድ ልቤ ወደ እግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወትም ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኹ፣ እግዚአብሔር ሰማኝ። በማታና በጠዋት በቀትርም እናገረዋለሁ፣ አስረዳዋለሁ። ቃሌም አይሰሙኝም። ከእኔ ጋር ካሉት ይበዛሉና ከሚቃረቡኝ ነፍሴ በሰላም አድናት። ቤዛ የላቸውምና እግዚአብሔር አልፈሩትምና። ዓለም ሳይፈጠር የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ፍዳን ለማምጣት እጁን ዘረጋ፣ ኪዳኑም አረከሱ። ከፊቱም ቁጣ የተነሳ ተለያዩ፣ ልቡም ቀረበ፣ ቃሉም ከቅቤ ይልቅ ለሰለሰ። እነርሱ ግን እንደሚያሰጥም ማዕበል ናቸው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል። ለጻድቁም ለዘላለም ሁከት አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ አወርዳቸው። የደም ሰዎችና ሸንጋዮች ዘመናቸውን አያጋምሱ።
እኔ ግን አቤቱ አመሰግንሃለሁ። መዝሙር 55 አቤቱ ሰው ረግጦኛል፣ ይቅር በለኝ። ሁል ጊዜ ሰልፍ አስጨንቆኛል። ሁል ጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። የሚዋጉኝ በዝተዋልና ፈራሁ። እኔ ግን አቤቱ በአንተ ታመንኩ። በእግዚአብሔር ቃል አከብራለሁ። በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርግልኛል? ሁል ጊዜ ቃሎቼ ይጸየፉብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱ ተረከዜን ይመለከታሉ። ሁል ጊዜ ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብ በመዓትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ። እንባዬም እንደ ትእዛዝህ በፊት አኖረሁ። በጠራሁ ጊዜ ጠላቶቼ ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንክ እነሆ አወቅሁ። በእግዚአብሔር ቃል አከብረዋለሁ። የተናገርኩትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንሁ አልፈራም። ሰው ምን ያደርግልኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴ ከሞት ዓይኖቼ ከእንባ እግሮቼን ከድጥ አድናልና በሕያዋን ሀገር እግዚአብሔር ደስ አሰኘው ዘንድ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረና የተመሰገነ ከፍ ከፍ ያለ ይሁን። የልብ አምላክ ቅዱስ ዳዊት በረከት ይደርብን። የወደቀ የነጠበን በአፈ ትጉሃን መላእክት ይታረምልኝ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ህድግ ለነ አበሳይነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ ኩይስ መዚአከ ይእቲ መንግሥት ኃይል ወስብሐት በሰላመ ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ በረክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በእንታነ ሀፍቅሮ ልክ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።